ወዳጆቼ ዛሬ ይዤላችሁ የመጣሁት አፕሊኬሽን በጣም ለየት ያለ አፕሊኬሽን ነው። ማንኛውንም የዩቲዩብ ቪዲዮዎች በቀላሉ ወደምንፈልገው ቋንቋ መተርጎም ተቻለ። ስለዚህ ማንኛውንም አይነት ቪዲዮ ተርጉመን በራሳችን ቋንቋ ማየት እንችላለን ማለት ነው። እንደምታዩት እኔ የምችለው አማርኛ ነው፣ የሚያወራው ግን እንግሊዘኛ ነው። በቀላሉ ግን ይተረጉምልኛል ማለት ነው። እንደምታዩት እዚህ ጋር ማለት ነው በጣም ለየት ያለ የሆነ ትርጉም እየሰጠ እዚህ ጋር ተመልከቱት። እንደምታዩት በጣም ነው የሚያምረው። ይሄው እዚህ ጋር እንደምታዩት ማለት ነው እዚህ ጋር ማንበብ እችላለሁ፣ ድምጹንም መስማት እችላለሁ ማለት ነው። ስለዚህ ማንኛውንም አይነት ቋንቋ የዓለም የዩቲዩብ የተሰሩ ቋንቋዎች ቪዲዮዎችን በሙሉ ወደ ፈለግነው ወደ ራሳችን ቋንቋ መተርጎም ተቻለ። እንደምታዩት የፈለጋችሁትን ቪዲዮ በቀላሉ ወደ አማርኛ ተመተርጎም ይችላልው። የእንግሊዝኛ ቪዲዮ ነው፣ ወደ አማርኛ ግን ተርጉሜዋለሁ። የአፕሊኬሽን ሰላም ጤና ይስጥልኝ ውድና የተከበራችሁ የይዛብ ቤተሰቦች አላችሁ እኔ ያለው ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። መጀመሪያ ላይ እንዳስተዋወቅኳችሁ እንግዲህ ማንኛውንም የዩቲዩብ ቪዲዮ በተለይ በህንደኛ ሊሆን ይችላል፣ በአማርኛ፣ በአረበኛ በምንም አይነት ቋንቋ ቢሰራ መተርጎም ወደ ፈለግነው ቋንቋ መተርጎም ተቻለ። ስለዚህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ አጠገቡ የሚመጣውን የደወል ምልክት አንዴ ነክቶ ኦል ማድረጋችሁን እንዳትረሱ። ቪዲዮንም በጣም እንደምትወዱት እርግጠኛ ነኝ። ላይክ ማድረጋችሁን እንዳትረሱ። እንዲሁም ይሄ ቪዲዮ ለብዙዎች እንደሚጠቅም እርግጠኛ ነኝ። ስለዚህም ሼር አድርጉት። ቀጥታ ወደ ዛሬው ቪዲዮአችን አፕሊኬሽናችን እንግዲህ ሊንጎ ቲዩብ የተሰኘ ምርጡ አፕሊኬሽን ነው። ስለዚህ ሊንጎ ቲዩብን እንከፍተዋለን። አፕሊኬሽኑን የት እንደምታገኙት መጨረሻ ላይ አሳያችኋለሁ። አታሳልፉ፣ በአክብሮት እንድትከታተሉኝ ጋብዝኳችሁ። ወደ ቪዲዮ እንደምታዩት እዚህ ጋር በቀስት የጠቆምኳችሁ ላይ እዚች ጋር ኦኬ የምትል ነገር አለች። ኦኬ የምትለዋን እንጫነዋለን። ከዛ በቀጥታ እንደዚህ ያመጣልናል። እዚህ ጋር አሁን የኛ የምናስተካክላቸው ነገሮች አሉ። እነሱም እነዚህ ቋንቋዎች ናቸው። እነሱን ቋንቋዎች በስነ ስርዓቱ እናስተካክላለን ማለት ነው። ሶሪ እነዚህ ቋንቋዎችን እንግዲህ እናስተካክላለን። እዚህ ጋር ለምሳሌ እንግሊዘኛና ኮሪያ ምናምን የሚል ነገር አለ። እሱን እናስተካክላለን። ፎሪጅን ላንጉዌጅ የሚለውን ለምሳሌ እንግሊዘኛ አደርገዋለሁ ማለት ነው። አዘር ቋንቋዎችን ከፈለጋችሁ ማንኛውም የዓለም ቋንቋዎች አሉላችሁ ማድረግ ትችላላችሁ። ለምሳሌ እኔ እንግሊዝ እለዋለሁ። ከዛ በኋላ እንግሊዝ ካልኩትም በኋላ ኦኬ እንግሊዝ ካልኩትም በኋላ በቀጥታ እዚህ ጋር ደግሞ መጣና ኔቲቭ ላንጉዌጅ የሚለው ላይ አማሃሪክ ብዬ አስገባለታለሁ። ምክንያቱም እኔ የምችለው አማርኛ ስለሆነ ማለት ነው። ከዛ በቀጥታ እንደዛ አድርጎ ሲያመጣልኝ ኔክስት የምትል በተናለች እዚጋ ከታየቻችሁ ማለት ነው። ይሄው እዚጋ ኔክስት የምትል በተናለች። እሷን አንዴ ክሊክ አድርገን ወደፊት እናልፋለን። እዚጋ እንደምታዩት በጣም ሌሎች ነገሮች አሉ። እናንተ ምንም እንዳትነካኩ እሺ የሚል በተን አለ። ለምሳሌ ወደ አማርኛ ስለቀየርኩት እሺ ወይም ደግሞ ኔክስት ሊላችሁ ይችላል። እናንተ አፕሊኬሽኑን በቀጥታ ትከፍቱታላችሁ። አፕሊኬሽኑ በዚህ መልክ ይከፍትልናል ማለት ነው። እናንተ የመረጣችሁት ቋንቋ እንግሊዝ ነበረ። ስለዚህ እንግሊዘኛ ወደ አማርኛ እንዲተረጎምልኝ ነው የምፈልገው። በጣም የተመቼ ነገር ለምንድነው ላይቭ ስትሪም ነው ማለት ነው። ይሄንን በቀጥታ የሚተረጉምላችሁ በጣም መጠቀም ያለባችሁ ነው። ምክንያቱም በብዙዎች በአለም ቋንቋዎች እኛ ሳናቃቸው ብዙ መጠቅሙ ቪዲዮዎች የተሰሩ አሉ። እነዛን በቀጥታ መተርጎም ስለሚያስችላችሁ ማለት ነው። እሺ አሁን ሴቲንጎቹን ወይም በተኖቹን እኔ እዚህ ጋር የዩቲዩብ ምልክት አለ እንደምታዩት። እዚህ ጋር ደግሞ ሴቲንግ አለ። የዩቲዩብ ምልክትን በመንካት በቀጥታ ወደ ዩቲዩብ ይዟችሁ ይገባል። እዚህ ጋር ግን በመገቡ ሰዓት ሳይኒን ካላረጋችሁለት ሳይኒን አርጉ ካላችሁ ሳይኒን አርጉለት። ይሄው እንግዲህ ወዳጆቼ ማንኛውም ርዕሱን ሳይቀር ሁሉንም ወደ አማርኛ በሙሉ ተቀይሯል ማለት ነው። ይሄው እንደምታዩት እንግሊዘኞች የተባሉ ቪዲዮዎችን በሙሉ ወደ አማርኛ ተቀይረዋል በቀላሉ። አሁን ደግሞ ቪዲዮውን ከፍተን እንዴት አድርገን ቪዲዮ እንደሚተረጉምልን የምናይ ይሆናል ማለት ነው። እኔ ግን ኮፒራይት እንዳያስይዘኝ አንድ ቪዲዮ ማለት ክሬቲቭ ኮመን የሆነ ቪዲዮ ኮፒ ሊንክ አድርጌያለሁኝ። እሱን ቪዲዮ በቀጥታ ፔስተልና እከፍተዋለሁ ማለት ነው።
እናንተም የፈለጋችሁትን መጠቀም ትችላላችሁ። ለምሳሌ ይሄን ቪዲዮ እከፍታለሁ። ይሄ ቪዲዮ እንግሊዘኛ ነው፣ ሰውየው በእንግሊዘኛ የተሰራ ቪዲዮ ነው። እኔ ግን በቀላሉ ወደ አማርኛ ቪዲዮን ቀይሬ ወደ ራሴ ትርጉም መቀየር ያስችለኛል ማለት ነው። እዚህ ጋር አንዳንድ በተኖችን ያስተዋውቃችኋል። እንደምታዩት እዚህ ጋር ያለውን ነገር በሙሉ ያስተዋውቃችኋል ማለት ነው። እዚህ ጋር ሞር ኦፕሽን የሚል ነገር አለ። እሱንም ነክታችሁ የፈለጋችሁትን ነገር መጠቀም ያስችላችኋል። በጣም ምርጥ አፕሊኬሽን የአመቱ ማለት ይቻላል። ስለዚህ አሁን እናንተ የምታደርጉት እዚህ ጋር የፕሌይ ምልክት አለ፣ ትታያችሁ ከሆነ እዚች ጋር ማለት ነው። የፕሌይ ምልክቷን እቺን እዚች ጋር ያለችውን የፕሌይ ምልክት አንዴ ክሊክ አድርገን እንከፍተዋለን። አሁን ክሊክ አድርጌ ልክ እንደከፈኩት ቪዲዮ መጫወት ይጀምራል። ያው የኢንተርኔት ኮኔክሽን ችግር ነው፣ ትንሽ እንጠብቀዋለን። ኦኬ እንግዲህ ትንሽ እንጠብቀዋለን። ያው ኢንተርኔት ነው። እንደምታዩት ጓደኞቼ እንግዲህ በጣም ያምራል። ይሄው እንግዲህ እዚህ ጋር እየተረጎመልን ነው ማለት ነው። እንደምታዩት እዚህ ጋር እየተረጎመልን ነው ማለት ነው። ያው ኢንተርኔት ነው፣ ምንም ማድረግ አይቻልም። ይሄው እንደምታዩት ሁሉም ቃላቶች ህይወትን ሊለውጡ ይችላሉ። የተባበሩ አደገኛ ነው ወይም ለኛ ማህበራዊ ይፍሮዳ ምናምን ያለ በአማርኛ ቀይሮልናል ማለት ነው። እንደምታዩት በጣም ነው የሚያምረው፣ በጣም ነው የሚያምረው፣ በጣም ነው የሚያምረው፣ በጣም ነው የሚያምረው። ከምንም በላይ የወደድኩት አፕሊኬሽን ሁሉም ሰው ሊጠቀምበት ይገባል ብዬ ያሰብኩት አፕሊኬሽን ነው። ቪዲዮውን ላቆመውና አሁን በደንብ አብራራላችኋለሁ ማለት ነው። አሁን እንግዲህ እንደምታዩት ይሄ አፕሊኬሽን በጣም ለየት ያለ አፕሊኬሽን ነው። በጣም የተመቸ ነው። ከምንም በላይ ደግሞ የተመቸ ነገር ምንድነው? ለምሳሌ ቪዲዮ ላይቭ ስትሪም ማጫወቱ በጣም ይደንቃል። ሙዚቃ ሊሆን ይችላል። በቃ የፈለጋችሁትን እናንተ ለምሳሌ ፕሮግራሚንግ ላንጉዌጅ መማር ፈልጋችሁ ሊሆን ይችላል። ላንጉዌጆችን እንግሊዘኛ ቋንቋ የፈለጋችሁትን ቋንቋ መቀየር ያስችላችኋል ማለት ነው። ይሄ አፕሊኬሽን በጣም የተመቸኝ በጣም ምርጥ የሆነ አፕሊኬሽን ነው። እናንተም ተቸግራችሁ ሊሆን ይችላል። ዩቱብን በቀላሉ ማግኘት ትችላላችሁ፣ ወይም ዲስክሪፕሽን ሊንክ ላይ በቀላሉ አስቀምጥላችኋለሁ። ከዛም አውርዳችሁ መጠቀም ትችላላችሁ ማለት ነው ወዳጆቼ። እንግዲህ ለዛሬ በጣም ምርጥ የሆነውን አፕሊኬሽን አስተዋውቂያችኋለሁ። ፕሌይ ስቶርም ላይ በቀላሉ አፕሊኬሽኑን ታገኙታላችሁ። እንደምታዩት እዚህ ጋር LINGO ብላችሁ መጻፍ ብቻ LINGO ብላችሁ መጻፍ ብቻ። እንደምታዩት እዚህ ጋር በቀላሉ ፕሌይ ስቶር ላይ ታገኙታላችሁ። 1 ሚሊዮን በላይ ሰው አውርዶ እየተጠቀመበት ነው። ከ15000 በላይ ሪቪው የተሰጠው አፕሊኬሽን ነው። በጣም ብዙ ሰው የወደደው ነው። ሪቪዎቹን ማየት ትችላላችሁ። በጣም ጠቃሚ የሆነ አፕሊኬሽን ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ቸር ያሰማችሁ። ባይ ባይ።